አሁን ልትገማመጥ ሽሚያኔን ዛሬ መሰለላችሁ Honey Citrus Mousse አንድ ኩባያ እርጎ ላርጋለሁ ሁለት ማንኪያ ቢሆን ማር ላርጋለሁ በክዳን ቫኒላ ላርጋለሁ ቆዳው የተፈቀ ሎሚ ላርጋለሁ አሁን በማሽን ልመታለሁ ቆይ አስታውስኩ የሆነ ነገር ልንገራችሁ ማማ ላይ ስቀምጥ ምትከፍተው ዘፈን አንዳንዴ ይሄ ነው ሳይቀመጥ አልፋ ትቀመጥ ሳይቀመጥ ስሞት ተቃጥዬ አንዱ ዘፈኑ ልተጋላችሁ ኮሜንት ላይ ጻፉኝ አሁን ደስራ ልቀጥል ግማሽ ኩባያ ደብል ክሪም ላርጋለሁ ከዛም ልሞታለሁ ለብቻው ነው እንደሚልክ ነው መትቼው እንዴት እንደወፈረ ይዩት አሁን ልቀላቅለው አሁን ልቀምሳት በጣም ነው ተጥመው አሁን ክሬሙ እዚህ ውስጥ ላርጓለሁ አሁን ዴኮሬት ማድረግ ልጀምር አሁን ስትሮቤሪ ላርጋለሁ ቆርጬሎ እንደዚህ አሁን እንደዚህ ሞልቻለሁ ክሬም ላርጋለሁ አሁን ስትሮቤሪ ላርጋለሁ one wave coming up አሁን ክሬም ልሞላለሁ አሁን ብሉበሪ ላርጋለሁ አሁን ስትሮቤሪ ከላይ ላርጋለሁ የሰራሁት ክሬም እዩት እንዴት እንደምታምር አሁን ልትገማመጥ አይስክሪም ገዝታችሁ እንዳንበሩ እንደዚህ ብሉ ወይኔ ጉዴ ልዘግም ነው የሚደርሻስ በጣም ነው ጣፍጦ ቤታችሁ ስሩ ምትፈልጉ ካል ኮሜንት ላይ ኮፒ ሼር ላይ አድርጉ ከፈልጋችሁ ፎሎ አድርጉ ባይ ባይ